የሽሮ የህይወት ታሪክ። ወይዘሮ ሽሮ ከአባታቸው ከአቶ ባጨላ ከእናታቸው ከወይዘሮ አተር በ1972 ዓመተ ምህረት በደብረ ታቦር ከተማ ተወለዱ። ወይዘሮ ሽሮ በተወለዱ በ25 ዓመታቸው ተክተክ የሚባል በሽታ ያዛቸው። ባህር ዳር ጋምቢ ሆስፒታል ገብተው ተመረመሩ። አልችል ብለው ወደ አዲስ አበባ ጥቁር አንበሳ ሆስፒታል እንዲሄዱ ደብዳቤ ተጻፈላቸው። አዲስ አበባ ጥቁር አንበሳ ሆስፒታል ገብተው ወጥንጨት በሚባል ዶክተር ተመረመሩ። ዘይት የሚባል ሽሮፕ ታዘዘላቸው። ጥረጮ የሚባል ከኒና ታዘዘላቸው። በመጨረሻ ህመማቸው እየጸናባቸው በመሄዱ ምክንያት ለተሞታቸው በተቃረበ ጊዜ ወይዘሮ ሽሮ ድርተኞችና ብዙ ማህበረሰብ በተገኘበት ጥራር በሚባል ቃሬዛ ቀረቡ። እንጀራ በሚባል ሰሌን ተጠቅለው ሆድ በሚባል ከርሰ መቃብር ውስጥ ተቀበሩ። ነፍሳቸውን ይማርልን። አሜን አሜን አሜን።